የምትፈራው ነገር አለ አትፍራ አሜን ነገሩ አይበላሽም አሜን አምስት ቤተሰባ ያለ ትክክል በልብ ያልታሰበ በጆሮ ያልተሰማ በአይን ያልታየ የሚያስደንቅ ነገር ይሆናል አሜን ቤተሰብ አምስት ነው አምስት ነው ለባለቤት ይልጸልላት እሺ አታታቃለች እዚ አታውቅም አታውቅም አዎ መምጣት አትፈልግም አትፈልግም ፈለቁናት ትክክል ገነኔ እሰባታለሁ አሜን እግዚአብሔር የጣላትን ቀንበር ሰብራለሁ ከላዩአለ አሜን ሊዘጋ የደረሰ ነገር ያለው እግዚአብሔር ግን ሌላ የተሻለ ነገር ከፍታለዋል አሜን እስኪ ከኔ ጋር መለሰ በሉት ለኝ መለሰ ለኝ የዚህ ሲከት ባለቤት መለሰና አንድ ነገር እንደሚሆን አምኔ ነው የመጣው አምኜ ነው የመጣሁት ገና ከቤቱ ሲነሳ የዚህ ሰው መዝገብ ተከፈተ አሜን የእግዚአብሔር በረከት አንተን ተከትሎ ወደ ቤተሰቦች ሲሄድ ያለው አሜን ለብዙ ዘመን የተዘጋ ምንጭ ይከፈታል ይለኛል አሜን እስኪ እጃችሁን አንሱና ወደሱ ይከፈታል በሉት ይከፈታል ድገሙና ይከፈታል በሉት አሜን አንድ ሰው ለአምስት ሰው ለአስር ሰው ለሃያ ሰው መፍትሄ ሆኖ ይሄዳል አሜን የብዙዎችን በር የሚከፍት ቁልፍ ይዛችሁ ትሄዳላችሁ የሌሎች ሰዎችን በር የሚከፍት ቁልፍ ይዛችሁ ትሄዳላችሁ አሜን የምትፈራው ነገር አለ አትፍራ አሜን ነገሩ አይበላሽም አሜን አምስት ቤተሰባ ያለው ትክክል በልብ ያልታሰበ አሜን በጆሮ ያልተሰማ አሜን በአይን ያልታየ አሜን የሚያስደንቅ ነገር ይሆናል አሜን ቤተሰብ አምስት ነው አምስት ነው ለባለቤት ይልጸልላት እሺ መታታቃለች እዚ አታውቅም አታውቅም አዎ መምጣት አትፈልግም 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 ፈለቁናት ትክክል ሰላም አትፈልግም ግን እኔ እሰባታለሁ አሜን አንተ ከመጣ ሷ ትመጣለች አሜን እግዚአብሔር የጣላትን ቀንበር ሰብራለሁ ከላዩአለ አሜን አሁን የሚቀጥለውን ህይወት እንዴት መራለው ስትል የሚቀጥለውን ህይወት እንዴት ኖራለው የሚቀጥለውን እድሜ እንዴት ነው የሚቀጥለው ብለ ስታሰላስላ ያለው ትክክል ያስጨነቀ ጉዳይ ያለው አዎ እግዚአብሔር እንደዚህ አለ ካለፈው ዘመን የሚቀጥለው የተሻለ ነው አለ አሜን አንዱ ሲዘጋ ሌላው ይከፈታል አሜን ሊዘጋ የደረሰ ነገር ያለው እግዚአብሔር ግን ሌላ የተሻለ ነገር ከፍታለው አለ አሜን እስካሁን ድረስ ያገለገለ ምንጭ ቢዘጋ ያላገለገለ ፍሬሽ ምንጭ ይከፈታል አዲስ በር ይከፈታል እንደዚህ ብሎኛል እግዚአብሔር የድካም ዘመን አልፏል አሜን አንተም ሰዎችም ባሰቡት አቅጣጫ ሳይሆን ያንተ ነገር እግዚአብሔር ባሰበበት አሜን እግዚአብሔር ባየበት መንገድ ሲሄዳ ያለው አሜን ገና የሚያስደንቅ ነገር ታያል አሜን በጣም ብዙ ዘመን ሞክረ ያለውን ነገር የሚሆንበት ዘመን ይሄ ነው አሜን የዚህ በረከት ባለቤት እስኪ ከኔ ጋር መለሰ በሉት ለኝ መለሰ ለኝ መለሰነ አዎ የዚህ ሲከት ባለቤት መለሰና እግዚአብሔር ሊያስመልጥ ፈልጎ ቀድሞ ወደዚህ ስፍራ ጠራ አሜን እንኳን መጣ አሜን አዋጅ ተገለበጠ አሜን የቤተሰቦች በረከት ተለቀቀ አሜን እኔ ስናገር ቃል ነው አምኔ ስትቀበል አካል ይፈጠራል አሜን ሰላም ለአንተና ቤተሰቦች ይሁን አሜን መለሰ ተክሌ ይባላለሁ ኗሪነት አዲስ አበባ ሲሆን ግን ያው በስራ መሰራው ደርባ ነው እና ደርባ ካቢሌ አሁን ከሹፌር ስራ ነው መሰራው በከባድ መኪና ነው መሰራው እዚህ ቸርች ለመምጣት ከሶስት ቀን በፊት ነው ያቀርኩት ከሶስት ቀን በፊት ለስራም በወጣ እንኳን ምክንያት እንዳይሆን ወደ ጋራጅ ወደ ምናምን ቆይቼ ዛሬ ለመገኘት አመቻችቼ ነው የመጣሁት ስመጣም ሌሎች እዚህ ቸርች መተው ለመገልገል የሚፈልጉ እስከዛሬ ያልመጡ አንድ ሰው እስካሁን ደግሞ እንደዚህ አንድ ሰው እንዶም መፍቴ አግኝቷል እነሱንም ጭምር ይያቸውን የመጣሁት በመኪናው ማለት ነው ከዛ በኋላ ምንድነው ስንመጣ በደስታ የዘመረ ነው የመጣ ነው መዝሙር አለኝ በደስታ የዘመረ ነው የመጣ ነው የሆነ ፔን ይስማኝ ነበር ከዚህ ፍታ ይስማኝም የክምና አላጽፍም ብዬ እዛ ሄጄ ፈወሳል ዶክተር ዩጋ ፈወሳለሁ ብዬ ነው የመጣሁት መድኃኒት አልወስድም የክምና ማላጽፍም ብዬ ዶክተር ዩጋ ታከማለሁ ብዬ ነው የመጣሁት በዛ መሰረት ተሳክቶልኛል ሁለበናይን ያሰብኩትን ሁሉ ተሳክቶልኛል ከዛ ሌላ ለምሳሌ የባለቤቴን ስም
ጠቅሶ ነበር። ትክክል ነው። ፈለቁናት አለኝ። አዎ ፈለቁናት። የቤተሰብ መርገም አለ ይሰበራል አለኝ። ትክክል። የምትፈራው ነገር አለ አትፍራ። አሜን። ነገሩ አይበላሽም። አሜን። አምስት ቤተሰብ አያል። ትክክል። በልብ ያልታሰበ፣ በጆሮ ያልተሰማ፣ በአይን ያልታየ የሚያስደንቅ ነገር ይሆናል። አሜን። ቤተሰብ አምስት ነው። አምስት ነው። ለባለቤት ልጸልይላት። እሺ። አታታቃለች እዚህ? አታውቅም። አታውቅም። አዎ። መምጣት አትፈልግም? አትፈልግም። ፈለቁናት። ትክክል። ግን እኔ እስባታለሁ። አሜን። እግዚአብሔር የጠላትን ቀንበር እሰብራለሁ ከላዩ አለ። አሜን። ሊዘጋ የደረሰ ነገር ያለው እግዚአብሔር ግን ሌላ የተሻለ ነገር ከፍታለሁ አለ። አሜን። እስኪ ከኔ ጋር መለሰ በሉት። ነኝ መለሰ ነኝ። የዚህ ስኬት ባለቤት መለሰ ነው። የሚናገራቸው ቃላቶች የሚያወጣቸውን በቸርቹ ፕሮግራም ስለቴሌቪዥን ስለምከታተል ሁሉንም አውቀዋለሁ። ነጋም ጠባም ሁሉ ቀን እከታተላለሁ። ማለት በባለቤቴ በኩል ግን ያው ኦርቶዶክስ አማኝ ስለሆነች እሷ ይሄንን እንትራተለም። ግን ባለችበት ትፈታው ያለ አው ትፈታ ባለችበት ትፈታለች ብሎ ትንቢት እንትን ያደረገልኝ ቀላል ነገር አይደለም ይሄ። ከዚህ በፊት አንድ ሁለቴ መጥቻለሁ። ከዛም ውጭ ለምሳሌ የመጀመሪያ ልጄ ወሊድ ላይ ማለትም እርጉዝ ነበረች። በተፈጥሮ መንገድ መውለድ አይችልም ነው የተባለችው። በቀዶ ጥገና ነው። ለዛውም ዳይሬክሽኑ የልጁ አቅጣጫ ልክ ስላልሆነ መፍትሄ የለውም፣ በጣም ከባድ ነው የሚል ነገር ነበር የተሰጠኝ። ልክ እንዲህ አገልግሎቱን ልክ እንዳሁኑ ዞሮ ሁሉንም አይቷቸው ጠቅሶ እንትን ካለ በኋላ ቀጥ ብዬ የጋብቻቸውን የሰርግ ወረቀት ነው ይዤ ሄድኩት። የልጄንና ባለቤቷን ማለት ነው። በሰላም ትፈታለች አለኝ። ለምስክርነት እንደውም ጊዜ አላገኘሁም። በሰላም ትገላገላለች አለኝ። በሰላም እንዳለውም ተገላገለች። ምንድን ነው ያለች ባለቤቴ ራሷ፣ ይሄ የኢየሱስ ስራ ነው እንጂ እቺ ልጅ እኮ በዚች የምትገላገል አይደለችም ነው ያለችው። ይጩፋ አገልግሎቱን እንዲያሰፋለት ምንም ጥቅም ሳያገኝ ለእኛ ለድሃዎቹ ቆሞ በእግዚአብሔር በተሰጠው ጸጋ እያገለገለ ስለሆነ አሁንም ክብርም ሞገስን ሰጥቶት የበለጠ እድሜውን አራዝሞልን አገልግሎቱ እንዲሰፋልኝ ፈልጋለሁ።